ፓንኬክ ነው። መጀመሪያ ሁለት እንቁላል ነጭና ቀይ ያለው አሁን በዚህ ስኩፕ ላደርጋለሁ። ሁለተኛ እንቁላል ተሰበር ወይ መስብ ቀዩ የቀላቀልኩት በዚያው ጫለው ግን ተበላሽቷል። እናንተ እንደዚህ ታደርጉ ግን ትራይ። ቀይ እንቁላል ላይ አንድ አራተኛ ኩባያ ዱቄት ላደርጋለሁ። ቀይ እንቁላል ብቻ ነጭ ላይ አይደለም። አንድ ሻይ ማንኪያ ቤኪንግ ፓውደር ላደርጋለሁ። ሁለት ማንኪያ የሚሆን ወተት ላደርጋለሁ። Hey, you drink it all. ለክታኑ ቫኒላ ላደርጋለሁ። ሽታው ደስ ይላል። አሁን አስገባው። አሁን በደንብ አድርጌ ላቀላቅለው። አሁን ነጭ እንቁላል ላይ ሱከር ላደርጋለሁ። ሁለት ማንኪያ በደንብ እስከሚወፍር ምቱት። ያፈራልኝ ነው። ይሁን እንዴት ፍለፊ እንደሆነ አይወድቅም። አሁን ቅድም የሰራውን ልቀላቅላለሁ ቀስ ብዬ። አሁን ልትፋው። አይሩት አይወጣ ቀስ ብዬ ላቀላቅለው። እዚህ ላስቲክ ውስጥ አስገባለሁ። መጀመሪያ መጥባሴ የገበታ ቅቤ ላደርጋለሁ። ኩኪንግ ፔፐሩ እንደዚህ አድርጋለሁ ላስቀምጣለሁ። ማሉቅ ውስጥ ነው ፓንኬኩ እንዲገባ። አሁን አስገባ ውስጡ። አሁን ትንሽ ውሃ ጠብ አድርጌ ልዘጋዋለሁ። አሁን ልዝጋው። ሲበስል እቀለብጠዋለሁ። ታፈኑ። መተንፈስ አይቻሉም፣ ግን በዚህ መተንፈስ ይችላሉ። ወደ ቀሳውታ እንደዚህ ሆናሉ። ረፊ ናቸው እንደ ስፖንጅ። ያቀራርኩ ላሳያችሁ። የተፈጨ ስኳር ላደርጋለሁ። የሰራው ፓንኬክ አምራም ሲቀጠቀጥ ላሳያችሁ። ዊግል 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 ቀምሼ ላሳያችሁ። እስኪ ልትቆራስ። ይጣፍጣል። ሚጥም ፓንኬክ ነው። ከዚህ በኋላ እንደዚህ ስሩ። አንድ ልቅመስ። የሚድልሽ በጣም ነው። ጣፍጦ ቤታችሁ ስሩ። በተፈልጉ ምግብ ካለው ኮሜንት ላይ ጻፉኝ። ኮፒ ሼር ላይክ አድርጉ። ከፈለጋችሁ ፎሎ አድርጉ። ባይ